ሰላም እንዴት ናችሁ? ውድና የተከበራችሁ የዩቱዩብ ቤተሰቦች ዛሬ አዲስ ነገር ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት አዲስ ነገርም ፌስቡክ አዲስ እንትን አንጥቷል። አዲስ ፊቸር አንጥቷል። ፊቸሩን አሳያችኋለሁ። ማንንም ቢሆን የእናንተን የፌስቡካችሁ ውስጥ ገብቶ ፕሮፋይላችሁን የእናንተን እንትን እንዴት እንዳይ ማድረግ እንደምንችል እንዴት ሎግ አካውንት በቃ ፕሮፋይላችሁን እንዴት ሎግ ማድረግ መቆለፍ እንደምትችሉ ዛሬ ላሳያችሁ የመጣሁት አዲስ ነው። አብዛኞቻችሁ ታውቁታላችሁ ብዬ አስባለሁ። አዲስ ነው ያመጣው ፊቸር ነው። ቀጥታ ወደ ፌስቡክ እንሄዳለን። ግን ከዛ በፊት ሰብስክራይብ፣ ላይክ፣ ሼር ማድረግ ቤተሰብ ይሁኑ። ቀጥታ ወደ ፌስቡክ እንሄዳለን። እሺ ቆይ እዚህ ጋር እንትኑን ዘግቼዋለሁ። በኔትወርኩ ነው የዘጋሁት። አንዴ ጠብቁኝ፣ ይቅርታ። እንትኑን ቆልፌው ነው እንዳይሰራ አድርጌ ቆልፌው ነው፣ ይቅርታ። እሺ ከፍቼዋለሁ። እንደምታዩት አሁን ይሰራል። እሺ እንግዲህ እንደምታዩት ነው። እንግዲህ አሁን ቀጥታ እንዴት ነው የምናደርገው? ሶስት ሰረዟን በመንካት ወደ ፕሮፋይላችን ነው የምንሄደው። የኔ ፕሮፋይል ይኸውና ትንሽ እንግዲህ ኔትወርክ እንትን እያለ ነው ዛሬ። ኔትወርክ በጣም እያስቸገረ ነው ዛሬ። ከዛ በኋላ ምንድነው የምናደርገው? እዚች ጋር ይኸው 3 ነጥብ አለች። እዚህ ጋር ኤዲት ፕሮፋይል ከምትለው አቀጥሎ 3 ነጥብ አለች። 3 ነጥቧን ክሊክ እናደርጋታለን። 3 ነጥቧን ክሊክ ስናደርጋት ቀጥታ ወደዛ ወደ እንትን ይወስደናል። ትንሽ ጠብቁኝ። እንግዲህ ዛሬ ትንሽ ኔትወርክ በጣም እያስቸገረ ነው ዛሬ። እሺ ከዛ በኋላ ይሄው አዲስ ፊቸር ነው። ሎክ ፕሮፋይል ይላል። ያያችሁት? ሎክ ፕሮፋይል ይላል። ከዛ ሎክ ፕሮፋይል የሚለውን ክሊክ እናደርጋለን። ከዛ በኋላ ይሄው ኦንላይን የሚትለዋለሁ ለኔ ብቻ ሎክ ፕሮፋይል ይሄው ቆልፌዋለሁ። የኔን ፕሮፋይል ይሄው እንደምታዩት እንግዲህ ፕሮፋይሌን ቆልፌዋለሁ። አሁን ማንም የኔን ፕሮፋይል ገብቶ ማየት አይችልም። እንዴት ነው እሱ ማወቅ የምንችለው ካልን እንዴት ነው ማወቅ የምንችለው? ቆይ ትንሽ ጠብቁኝ አንዴ። ይሄው እዚህ ጋር ሎክ ፕሮፋይል ላይ አሁን ማንኛውም ሰው መጥቶ በዚህ እንትን ገብቶ ማየት አይችልም። የእናንተ የምትለቁትን ቪዲዮ ምናምን እንትናችሁ ፎቶአችሁ ምናምን ማየት አይችልም። እንደዚህ መቆለፍ ትችላላችሁ። እንደወደዳችሁት እርግጠኛ ነኝ። እንግዲህ ሰብስክራይብ፣ ላይክ፣ ሼር ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ እንግዲህ መልካም ጊዜ ይሆንላችሁ።